አቶ መሐመድ አሚን ሰይድ ይባላሉ። የስድስት ልጆች አባት ሲሆኑ ናርነታቸው በደሴ ከተማ ነው። የህክምና አገልግሎት ፈልገው በየካቲት 12 ሜዲካል ኮሌጅ አገኘናቸው። ከ1998 ዓመተ ምህረት ጀምሮ በተለምዶ ኪንታሮት ተብሎ በሚጠራው የሆሞሮይድ ህመም ተሰቃይተዋል። መፍትሄ ያመጣልኛል ያሉትን የባህል ህክምና ሞክረዋል። ይባሱኑ መዘዝ ከብቶባቸው ለአመታት በስቃይ ማሳለፋቸውን ይናገራሉ። በ1998 አካባቢ ነው ይሄ ይሆነው ማለት ነው። ቀዶ ጥገና ሲደረግልኝ ባለመድኃኒት መልሼ ወደ ባህል ሐኪም ደመርኩኝ። የባህል ሐኪምም ነበሩኝ አካባቢ ይታወቁ። እዛ ቦታ ላይ ሄድኩኝ። ያንን አስገቡበት የባህል መድኃኒት። ያ በጣም ቆርጦ ሰውነቴን ብዙ እንትና ላይ ያን ለማስታመም ብዙ መከራ ይሁን እንደዚሁ ማለት ነው። ወደ አዲስ አበባ መጥተው ህክምና ለመከታተል የገንዘብ ችግር የገጠማቸው አቶ አህመድ አሚን በአንድ ወዳጃቸው አማካኝነት በማህበራዊ ሚዲያ ላይ በመውጣት እርዳታ ጠይቀዋል። በማህበራዊ ሚዲያ ላይ አድራሻቸውን ያገኘች አንዲት እንስትም ወደ የካቲት 12 ሆስፒታል እንዲያቀኑና ህክምና እንዲያገኙ መንገድ አሳየችኝ ይላሉ። ዶክተር አዳነ የሚባል የካቲት 12 ሆስፒታል የሚሰራ ለሱን ብታሳየው የሚል ደወለችል። ቀጥታ መጣሁኝ፣ አገኘኋቸው። ከዛ በኋላ አዩት። ይህንን ኤምአርአይ የሚባል ምሳሌ አለ። አሁን የሚታወቀው በኤምአርአይ ስለሆነ እሱን ቀጥታ ወደዛ ወሰዱኝ። በኤምአርአይ ውጤቱን እየመጣሁ ቀጥታ ይሄ ወደ ፊስቱላ ተቀይሯል የሚል ነው። በጣም ተስፋ ወደ መቁረጥ ሄጄ ነበር። በ11 ወሬ ነው አካባቢ ተጠራሁ። ከዛ በኋላ ያው ህክምናውን አገኘሁ፣ ተሰርቷል። አሁን ለውጣለኝ። ልክ እንደ መሐመድ አሚን ሁሉ ህመማቸውን ለማስታገስ የተለያዩ አማራጮች የሞከሩት አቶ ይፍሩ ይልማ ህመማቸው ወደ ፊስቱላ ተቀይሯል ተብለው በሆስፒታሉ የቀዶ ህክምና ተደርጎላቸዋል። 4 ጊዜ በጣም ምርመራ አደረው። ከዛ ውጤቱ መጣ። ወደ እሱ ጋር ውጤቱ ሲመጣ አየኝ፣ በደንብ አሳይቶ አመረመረኝ። አይ ይሄ ነገር ኦፕሬሽን መደረግ አለበት፣ ያ ካልሆነ ወደ ፊስቱላ ተቀይሯልና ከዛ ኦፕሬሽን ካልሆነ ልትድን አችልም ማለት እና ፈቃደኛ ያል ያረሽ ዶክተር፣ እኔ ህይወቴን እፈልገዋለሁ አልኩት። ከዛ ኦፕሬሽን ተደረገ። ከዛን ጊዜ ኦፕሬሽን ከተደረኩ ምንም ልጆች ወለድኩኝ። ልጆችንም ትዳሬን በስነ ስርዓት እየመራው ነው ያለሁት። አብዛኛውን ጊዜ በወንዶች ላይ የሚከሰት የፊስቱላ ህመም 95% የሚፈጠረው በኢንፌክሽን አማካኝነት እንደሆነ የጤና ባለሙያዎች ያስረዳሉ። የህመሙ ተጠቂዎች ፈጥነው ወደ ህክምና አለመምጣታቸው የህክምና ሂደቱ እንዲራዘምና የማህበራዊ ቀውስ እንዲከሰት ምክንያት ይሆናል ይላሉ። በየካቲት 12 ሆስፒታል ሜዲካል ኮሌጅ የቀዶ ህክምና ስፔሻሊስት ሐኪም የሆኑት ዶክተር አዳነ ኃይሌ የፊንጢጣን ግድግዳ ሉብሪኬት የሚያድርጉ የሚያለሰልሱ ግላንዶች አሉ፣ የፈሳሽ የሚያመነጩ እጢዎች አሉ። እነኛ እጢዎች ስራቸው ፈሳሽ ማመንጨት ነው። ግን በተለያዩ ምክንያቶች በድርቀት ሞቃት አካባቢ በመስራት ያቺ ፊንጢጣ ፈሳ ማነው ግላንዷ ወደ ፊንጢጣ ግድግዳ ላይ የምትወጣበት ቦታ መውጫዋ ሊደፈን ይችላል። ሲደፈን ሰውነታችን ፈሳሹ ማመንጨቱን አያቆምም። ስለዚህ ያ ግላንድ እያበጠ ይሄዳል። ያ እጢ እያበጠ ይሄድና ምን ይሆናል? አንድ ነገር ሲደጋ ሰውነት ውስጥ እዚያ አካባቢ ባክቴሪያም ስላለ ወደ መግልነት ይቀየራል። ያ መግል ደግሞ ከሃይ ፕሬሸር ስፕሪ ኤሪያ ወደ ሎ ፕሬ ከከፍተኛ ግፊቱ ይላል ወደ ዝቅተኛ ግፊት ማለት ወደ ፊንጢጣ አካባቢ ወደ ቆዳው ጋር ይደርስና ወይ ይፈነዳል ሳይታከሙት፣ ወይ ደግሞ በኦፕሬሽን ይወጣል። ያኔ ከውጭም ተከፍቷል ከውስጥም ደግሞ በቀላል ነገር እንደተዘጋቹ የአይን እብድ የደረቀ አይን እብድ ይሆናል፣ ይለቃል። በጊዜ ብዛት ይሄ ሲከፈት ሁለቱ ይገናኛል ማለት ነው። ስለዚህ አይነ ምድር በዚህ በኩል ይመጣል፣ በዚህ ሊወጣ ይችላል፣ አየርም ሊወጣ ይችላል። ስለዚህ መገናኘት ያለባቸው የሰውነት ክፍሎች ሲገናኙ ነው ፊስቱላ ምድር። ይሄ የፊንጢጣ አካባቢ ፊስቱላ ነው። አቨሬጅ ሊ እስከ አንድ ዓመት መከታተል ያስፈልጋል በሽተኛው። ምክንያቱም እዛ ህክምናው ላይ እንዳልኩሽ ስፊንክተሩንም ሉዝ ሊያደርግ ይችላል። እሱንም ኤክሰርሳይዝ የተለያዩ እንትኖች አሉ እንወስዳለን። ቁስሉ ቶሎ ተዘግቶ እንትን እንዳይል ክትትል ስለሚያስፈልገው ይህን ያህል የሚፈጀው ይህን ያህል ይፈጃል። ግን ይሄ እንዳይሆን በታካሚ ማድረግ ያለበት ነገር እርሊ በሽታው በሚያጋጥመው ጊዜ እርሊ እንትን ማለት ወደ ህክምና ተቋም መምጣት ያኛው ዋናው መፍትሄው
ይሄ ነው በቅሩ በአዲስ አበባ ሆስፒታል በተደረገው ጥናት በድንገተኛና ለክትል እንዲሁም ቀዶ ህክምና ከመጡ 1000 በላይ ህሙማን 16% የፊንጢጣ አካባቢ ችግር ያለባቸው ናቸው። ይህም ይላሉ ዶክተር አዳነ ተከታታይ ክትትልና ህክምና ካገኘ በቀላል መዳን የሚችል ነው። ነገር ግን የኪንታሮትም በባህላዊ መድኃኒት ይደናል በሚል ህብረተሰቡ በስፋት የሚጠቀማቸው እነዚህ ባህላዊ መድኃኒቶች ህመሙን በማባባስ ጉዳቱንም ወደ ከፋ ጉዳት የሚያደርስ ስለመሆኑ ይገልጻሉ።